A limited ceasefire between Israel and Hamas may be on the cards. The leader of the Palestinian militant group Ismail Haniya says both sides are nearing a truce deal and that Hamas has already given its response to Qatari mediators, although Israeli authorities have yet to comment on these negotiations. በሃማስ የታገቱት እስራኤላውያን ሊለቀቁ እንደሚችሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሃማስ ፍንጭ ሰጡ። የሃማስ መሪ ቀደም ብለው ባደረጉት ንግግር ሃማስና እስራኤል ወደ ተኩስ አቁም ስምምነት ለመድረስ እየተቃረቡ እንደሆነ ገልጸው ነበር። የሃማስ መሪ እስማኤል ሃኒያ ሃማስ የተኩስ አቁም ስምምነት ላይ ለመድረስ መቃረቡን የጠቆሙ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ በሃማስ የታገቱ እስራኤላውያን ለማስለቀቅ የሚያስችል ስምምነት ላይ ለመድረስ ተቃርበናል ብለዋል። በቅርቡ መልካም ዜና ይኖረናል ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የታጋቾቹ መፈታት እውንም ይሆንበት ጊዜ መቃረቡንም ነው ያበሰሩት። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽፈት ቤት በሰጠው መግለጫ ደግሞ በሃማስና የእስራኤል መንግስት መካከል በተፈጠረው መግባባት ለመምከር የእስራኤል ካቢኔ አባላት ጥሪ እንደተደረገላቸው አስተውቋል። የእስራኤል ካቢኔ በታገቱት እስራኤላውያን መለቀቅ ዙሪያ ውይይት ካደረገ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጸጥታው ምክር ቤት አባላት ጋር የሚመክሩ ይሆናል። ማንኛውም ስምምነት ተቀባይነት ሊኖረው ከሆነ በእስራኤል ካቢኔ በጠቅላይ ሚኒስትሩ የጸጥታ ምክር ቤት ተቀባይነት ሊያገኝ እንደሚገባም ጠቅላይ ሚኒስትር ኔታንያሁ ገልጸዋል። ታጋቾችን ለማስፈታት የሚያስችል ስምምነት ያደረገው ICRC በበኩሉ የሃማስን መሪ አግኝቶ ያነጋገረ ሲሆን ስምምነት ላይ መድረስ ይቻላል የሚል ተስፋ ሰጥቷል። አንድ የኳታር አድራዳሪ በበኩላቸው በሃማስና እስራኤል መካከል መግባባት ላይ ለመድረስ የሚያስችል ሁኔታ እንዳለ ተናግሯል። የአሜሪካ መንግስት በበኩሉ ጊዜያዊ የግጭት ማቆም ስምምነት ሊኖር እንደሚችል ተስፋውን ገልጿል። ይህ ስምምነት ደግሞ ታጋቾቹ በሰላም የሚለቀቁበት ሁኔታ ሊፈጥር እንደሚችል የአሜሪካ መንግስት ያለውን ተስፋ ገልጿል። በሃማስ የሚመራው የጋዛ የጤና ሚኒስቴር እስካሁን ድረስ 13300 ፍልስጤማውያን ሲሞቱ ከነዚህ መካከል 5000 ህጻናት መሆናቸውን አስተውቋል። የሃማስ አማጺዎች የእስራኤልን ድንበር በመጣስ ጥቃት ከፍተው 1200 ሰዎች ከገደሉና 200 እስራኤላውያንን ካገቱ በኋላ የእስራኤል ሰራዊት መጠነ ሰፊ ጥቃት በጋዛ መክፈቱን ይታወሳል።